ላችሁንም በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ። እንኳን አደረሳችሁ ለመታይ ኮንፈረንሳችሁ። እግዚአብሔር ስም የተባረከ ይሁን። እስካሁን ስለነበረው አገልግሎት ሁሉ ክብር ለጌታ ይሁን። ደግሞ ከዚህ ምሽት ጀምሮ ደግሞ እስከ እሁድ ምሽት ድረስ እንደዚህ ደግሞ ይቀጥላል ኮንፈረንሱ። ደስ ብሎኛል በሰላም ከአዲስ አበባ መምጣት ስለቻልኩኝ እኔም ህሊናም። እግዚአብሔር የተባረከ ይሁን። መልካም ጊዜ እግዚአብሔር ይሰጣናል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። በዚህ ምሽት እንድንመለከት በልቤ ውስጥ ያለው የእግዚአብሔር ቃል በዘፍጥረት ምዕራፍ 22 ከቁጥር 1 እስከ ቁጥር 19 ያለው ነው። ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 እስከ ቁጥር 19 ባለው ላይ የጌታን ቃል አካፍላችኋለሁ። እግዚአብሔር የተመሰገነ ይሁን። እንግዳ ቤታችን ሲመጣ ወይ መጥቶ ማያቅ ሰው በተለይ ሲመጣ ወይም ጸጉረ ልውጥ ምናምን እንደሚባለው ደንገጥ እንላለን። ስለማናቀው ያንን ሰው ማን ልበል ምናምን እያልን ድምጻችንንም ትንሽ ቀነስ አድርገን አይነት በጥርጣሬ ማይን እንደው ግባ ለማለት ላለማለትም ሁሉ እየዳዳን አይነት የዛን ሰው ማንነት ለማጣራት ጥረት እናረጋለን። ወዳጅ ከሆነ ግን ወዳጅ አያጠራጥርም። ወዳጅ ችግር የለም፣ ኤኒታይም መምጣት ይችላል ወደ ቤታችን። ምን ነው መጣህ ምናምን አንለውም ወዳጅ ሲመጣ። እንደውም እንኳን ደህና መጣህ ነው የሚባለው። ናፍቆን ከሆነ እንደውም ቅፍ አድርገን እንኳን ደህና መጣህ። ይገርማል። ስናስበው ከነበረ ሳስብህ መጣህ በጣም ደስ ይላል፣ እስቲ ግባ ብለን ያለውን አቅርበን በልተን ጠጥተን ለምን እንደመጣ ጠይቀነው ነግሮን፣ ደስታም ከሆነ ደስታውን ያካፍለናል፣ ሀዘንም ከሆነ ሀዘኑን ይነግረናል፣ መልእክትም ካለው መልእክት ይነግረናል። ከዛ ወዳጃችን ጋር ጥሩ ጊዜ አሳልፈን ተመልሶ ሊሄድ ይችላል። በዚህ በኦሪት ዘፍጥረት ምዕራፍ 22 ላይ አብርሃም የእግዚአብሔር ወዳጅ እንደሆነ ታውቃላችሁ። ስለዚህ እግዚአብሔር አብርሃም ጋር ወዳጄ ነው ብሎ ስለሚቆጥረው ወዳጁም ስለሆነ በፈለገው ሰዓት መምጣት ይችላል። እግዚአብሔር ወዳጅ በፈለገው ሰዓት መምጣት ይችላል፣ ወዳጆቹ ጋር ማለት ነው። ለአብርሃም ልክ እንደዚህ ነው የሆነበት። ዘፍጥረት 22 ላይ እግዚአብሔር ቃል ገባለት ከሳራ ልጅ እንደሚሰጠው። ሲጠብቅ ሲጠብቅ ቆየ፣ አልሆነም። ባልና ሚስት ተማከሩና እስቲ ምናልባት በሌላ መንገድ ከሆነ ይሄ የሚመጣው ልጅ ብለው በሌላ መንገድ ሞከሩ። ከዛ ከእነሱ ውሳኔ በኋላ እግዚአብሔር መጣና አብርሃም በፊቴ ተመላለስ፣ ፍጹምም ሁን፣ እኔ ኤልሻዳይ ነኝ አለው። እሺ አለ። ጠበቀ ጠበቀ፣ የተባለው ልጅ ተወለደ። ቤት ውስጥ ድክ ድክ ማለት ጀመረ። ጡት አስጣሉት፣ ጡት ጣለ። ጡት የሚጥሉበት እድሜ እንግዲህ ያላቸው ማለት ነው። በቃ አይናቸውን ብቻ ጥለውበታል ይስሐቅ ላይ። ቤተሰቡ ደግሞ እግዚአብሔር ይነግረው ነበረ፣ ዘር የሚጠራልህ በዚህኛው ልጅ ነው ይለው ነበረ። ታውቃላችሁ፣ አብርሃም ከይስሐቅ በፊት እስማኤልን ወልደዋል፣ ከአጋር ማለት ነው። ስለዚህ አይናቸውን ጥለውበታል። ቤት ውስጥ ደግሞ ያው በእስማኤል ምክንያት ትንሽ ጭቅጭቅ ሲነሳ እስማኤልን ከእናቱ ጋር ከቤት እንድትወጣ አድርጎ ሸኝቷታል። ምዕራፍ 21 ላይ ብዙ ነገሮች አልፈዋል በአብርሃም ቤት ውስጥ። አሁን እግዚአብሔር እንደ ወዳጅ አብርሃምን እንደ ወዳጅ ቆጥሮ ምዕራፍ 22 ላይ ሲመጣ እስማኤል የለም፣ ከቤት ወጥቷል። ምክንያቱም ዘር የሚጠራው በይስሐቅ በኩል ስለሆነ ሳቅ ነው እና አብርሃም ቤት ደስታ ነው። በደስታ መሃል የአብርሃም ወዳጅ መጣ። ለምን? ወዳጅ ኤኒ ታይም ሊመጣ ይችላል። የኔ ምኞትና የኔ ጸሎት በዚህ ኮንፈረንስ ላይ ወዳጃችሁ እግዚአብሔር ይምጣ። ክብር ለእግዚአብሔር ይሁን። በቃ ይምጣ። ወዳጆቹ ወዳጅ ነና፣ የእግዚአብሔር ወዳጆች ነን። እግዚአብሔር አባታችን ነው። በልጁ በኢየሱስ ክርስቶስ በኩል ታርቆናል። አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። ስለዚህ ሁላችንን እግዚአብሔር ወዳጆች ነው የሚል ከአሁን ባሪያዎች አልላችሁም አይደል ያለው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን፣ ወዳጆቼ ናችሁ እናንተ አላቸው። ስለዚህ ወደ ወዳጆቹ በፈለገው ሰዓት ስለሚመጣ እንኳን ደህና መጣህ ማለት እንድንችል ራሱ እግዚአብሔር ይርዳን። ክብር ለጌታ ይሁን። ሳቅ ያለበት ቤት ውስጥ እግዚአብሔር መጣ። የተስፋ ቃል የተፈጸመበት በቃ ሰው ሁሉ ምንደው እንደነ አብርሃም ቤት በሆነ የኛ ቤት ብሎ የሚጓጓበት ቤት ውስጥ ድንገት እግዚአብሔር ወደ እነ አብርሃም ቤት መጣ። ማንበብ ልጀምር ነው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምሮ፣ ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲህም አለው፣
አብርሃም ሆይ ይላል ቁጥር 1 ከነዚህም ነገሮች በኋላ ከቶቹ ነገሮች በኋላ ቀደም ትንሽ ዘርዘር ለማድረግ የሞከርኩት ሲጠበቅ የነበረው የተስፋ ልጅ ኢሳቅ ከተወለደ በኋላ ቤቱ በሳቅ ከተሞላ በኋላ ሳራ መጀመሪያ የማይሆን ሳቅ ሳቀች አይሆንም ብላ በኋላ ግን የእውነት ሳቅ ሳቀች ስለዚህ ልጃቸውን ይስሐቅ አሉት እኛ ቤት እግዚአብሔር ሳቅ አርጎልናል አሁን የሳቅ ሰዓት ነው አሁን የደስታ ሰዓት ነው አሁን የምስጋና ሰዓት ነው ባሉበት በዛ ሁኔታ ብዙ ነገር ካለፈ በኋላ በዚህ ቤተሰብ ውስጥ በዚህ ርግት ባሉበት ሰዓት መጣ እግዚአብሔር ወደና አብርሃም ቤት ለምን ወዳጅ በፈለገው ሰዓት ይመጣል በዚህ ኮንፈረንስ ላይ እግዚአብሔር ይመጣል ክብር ለሱ ይሁን ወደ ወጣቶች ይመጣል እግዚአብሔር ወደ ጎልማሶች ይመጣል ወደ አዛውንቶች ይመጣል ወደ ልጆች ይመጣል ክብር ለእግዚአብሔር ይሁን መጣ እግዚአብሔር ወደ ወዳጅ ወደ አብርሃም ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ሲል እምነቱ እንዲደክም ከመስመር እንዲወጣ እንዲጠራጠር ሳይሆን አብርሃም አማኝ ነው ታቃላችሁ ከዚህም በፊት አብርሃም አማኝ ነው ከዘፍጥረት 22 በፊት አብርሃም አማኝ ነው የአብርሃም አማኝነት ወይም እግዚአብሔርን መፍራት ዘፍጥረት 22 ላይ አይደለም ቼክ የተደረገውና የታወቀው እውነት ነው እዚህም ክፍል ላይ በእውነት እግዚአብሔርን እንደምትፈራ አስተዋቀ በቃ አሁን ብሎታል የተገለጠለት መልአክ ከዛ በፊትስ እንዴ ይፈራል እግዚአብሔርን ከዛ በፊትስ ያምናል እግዚአብሔርን ገና ከጥሪው ጀምሮ ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 ስትመለከቱ የእምነት እርምጃ ነው የወሰደው አብርሃም ወደሚያቀው አገር አይደለም እግዚአብሔር የላከው አሁን እኔ ወደ ናዝሬት ሄድ ብትሉኝ አቃታለሁ ናዝሬትን ሄዳለሁ ወደ ሐዋሳ ሄድ ብትሉኝ ሄዳለሁ ወደ ሞያሌ ሄድ ብትሉኝ ማቃቸው ከተሞች ይሄዳል ማላቀው ከተማ ሄድ ሲባል መሄድ ግን ልዩ እምነት ይጠይቃል ስለዚህ አብርሃም አማኝ ነው ምንም ጥያቄ የለው ስለዚህ እግዚአብሔር አብርሃምን ፈተነው ሲል እምነቱ እንዲላላ እንዲደክም ሳይሆን ከዚህም በፊት አማኝ ነው አሁን ደግሞ ትንሽ አለፍ ባለ መንገድ እምነቱን ቼክ ሲያደርግ ነው ምንመለከተው ለምን ወዳጅ በፈለገው ሰዓት ይመጣል በቃ በፈለገው ሰዓት ይመጣል ደግሜ ልንገራችሁ በዚህ ኮንፈረንስ ላይ እግዚአብሔር ይመጣል ለምን ወዳጆቹ ስለሆነ በቃ አብርሃም ቤት እንደዚህ ድንገት እንደመጣው ይመጣል በተለይ ወጣቶች ጋር ይመጣል ልቤ ስለሞላ ነው ይሄንን ምነግራችሁ ረጅም ዘመን በእግዚአብሔር ቤት ውስጥ በጣም ውጤታማ እንድትሆኑ ስለሚፈልግ እግዚአብሔር ይመጣል ፋይሮች ጋር ይመጣል ክብር ለእግዚአብሔር ይሁን ይመጣል ጌታ ይመጣል መጣና አብርሃምን እንደዚህ አለው አብርሃም ሆይ አለው አብርሃምም እነሆ አለው አለ ዝግጁ ነው በጣም ይገርመኛል የአብርሃም ዝግጁነት በጣም ነው የሚያስደንቀኝ በቃ አይ በጣም ሲጠበቅ የነበረው ቀን ሆኗል ይሄው ልጅም ተወልዷል ጡትም ጥሏል አስራ ቤት ውስጥ ነው ተብሎ ነው የሚታመነው ይስሐቅ በዚህ ሰዓት ምንም እድሜው እዚህ ጋር ባይጻፍልንም ግን እንድንገምት የሚያረጉን ነገሮች አሉ ምንድናቸው እነዛ ነገሮች የሚዘጋጀውን መስዋዕት ለማዘጋጀት እንጨት ተፈልጦ አብርሃም ለልጁን ያሸከመው ይላል እንጨት በሸከም ከቻለ 10 ቤት ውስጥ ገብቷል ማለት ነው ይስሐቅ አሁን የግድ 13 አመቱ ላይ የሚል ማንበብ የለባችሁ መጽሐፍ ቅዱስ ላይ አንዳንዱን ከተጻፉት ነገሮች ተነስተታችሁ መገመት ትችላላችሁ ማለት ነው ስለዚህ ይስሐቅ በቃ አይን የተጣለበት ልጅ ነው በምንም ተአምር የሰጠውን ስጦታ መልሶ እግዚአብሔር እንደገና ለኔ ስጠኝ ይላል ብሎ አብርሃም አልጠበቀም የእምነት ሰው ነው አዎ ማንንም ይመስክርለታል ወደማያውቀው ሀገር እግዚአብሔር ተነስተ ሄድ ሲለው ከሀገሩ ከዘመዶቹ ከአባቱ ቤት ተለይቶ የሄደ ሰው ነው በየመንገዱ ሁሉ እግዚአብሔር ሲመራው እንደነበረ በደንብ ማስረጃ አለ ስለ አብርሃም ያሁኑ ግን ለየት ያለ ሌቭል ነበር ግን ዝግጁ ነው የሚገርመው ነገር የወዳጁን ድምጽ ያቃል አብርሃም በእንጀራ ብቻ የሚኖር ሰው አይደለም ከበእግዚአብሔርም ድምጽ መኖር የጀመረ ሰው ስለዚህ በየህይወት መታጠፊያዎቹ የእግዚአብሔርን ድምጽ ስለሰማ አሁንም ወዳጁ የሆነው እግዚአብሔር ሲመጣ ድምጹን መለየት የሚችልበት ሁኔታ ውስጥ ነው ያለው ሳቅ ነው ሳራ ተስቃለች አብርሃም ይስቃል እየተጫወቱ ነው በጣም ደስ የሚል ሁኔታ ላይ ነው ያሉት መጣ እግዚአብሔር አብርሃም ሆይ ሲለው አብርሃምም እነሆ አለሁ አለ በዚህ በዘፍጥረት ምዕራፍ 22 ላይ አብርሃም 3 ጊዜ ነው እነሆ አለሁ ሲል ያነበብኩት አሁን እዚህ ጋር ለእግዚአብሔር ነው እነሆ አለሁ የሚለው ቀጥሎ ልጁ ሲጠይቀው ነው አባቴ አለው ይስሐቅ አብርሃምን እነሆ አለ እዛ ጋር
ከዛ ደግሞ ልክ ይስሐቅን ሊሰዋ ቢላሁን አንስቶ በቃ ሊያሳርፍበት ሲል የእግዚአብሔር መልአክ መጥቶ አብርሃም አብርሃም አለው እነሆኝ አለ ይላል። ይሄ ሰው በዚህ ምራፍ ላይ ብቻ 3 ጊዜ ሬዲ ሆኖ ለመጣው ድምጽ መልስ ሰጣ ይቻላል። እግዚአብሔርን የሚፈራ ሰው እንጃባካ አይልም እነሆኝ ነው የሚለው ለመጣለት ጥሪ ለሰማው ድምጽ የራሱ ጉዳይ የሚል አይደለም። እግዚአብሔርን የሚፈራ ሰው ወይም እግዚአብሔር ወዳጅ የሆነ ሰው ሴንሲቲቭ ነው ወይንም ንቅት ባለና በጋለ ስሜት ውስጥ ሆኖ ነው ድምጽ የሚያስተናግደው። እግዚአብሔር እንዲህ አይነት መንፈስ ይስጠን። በእውነት ወደኛ ለሚመጣ ድምጽ ከጌታ ዘንድ ለሆነ ድምጽ እነሆኝ ማለት ይሁንልን። ይሄ ሰው እንደዚህ አይነት ማንነት ነበረው፣ ዝግጁ ነበር። ምን ሊለው ይሆን እግዚአብሔር የመጣው? ቁጥር 2 የምትወደውን ዋው ይሄ እኮ ከባድ ጥያቄ ነው። ትርፍ የሆነውን የማንፈልገውን ቢኖርም ባይኖርም ከቁ ነገር ማንቆጥረውን ነገራችንን ስጡኝ ብንባል ቀላል ነው ለመስጠት። እንደውም ቦታ ይዞብኝ ነበር ውሰደው ትፈልገው ይሆን ያንን እንትን አረ አልፈልገውም ዝም ብሎ ነው የተቀመጠው ውሰደው። ትርፍ የሆነን ነገር መስጠት በጣም ቀላል ነው። የምንወደውን ስንጠየቅ በጣም በጣም ከባድ ነው። የምትወደውን ብሎ ነው የሚጀምረው። እውነት እግዚአብሔር የሚወደውን ልጁን ሊነጥቀው ከሰጠው በኋላ ሊነጥቀው ነው? አይደለም። እሱ ራሱ እግዚአብሔር የሚወደውን ልጁን ለዓለም እንደሚሰጥ ሊያስተዋውቀው ነው ለአብርሃም። እግዚአብሔር የሚጠላውን ልጅ ሰጥቶ አይደለም ዓለምን ያዳነው፣ የሚወደውን አንድ ልጁን ሰጥቶ ነው ያዳነው። ክብር ለእግዚአብሔር ይሁን። አሁን አብርሃምን ሲጠይቀው ሊነጥቀው ይመስላል። አይደለም፣ ሊጨምርለት ነው፣ ሊያረጋግጥለት ነው። በሱ የምድር ነገዶች ሁሉ እንደሚባረኩ ለማሳየት ከፍ ወዳለ የእምነት ደረጃ ሊያሻግረው እንጂ ከሰጠ በኋላ ሊነሳው አይደለም እግዚአብሔር የሚመጣው። ወዳጃችሁ እግዚአብሔር በዚህ ኮንፈረንስ ላይ ይመጣል፣ ሊነጥቃችሁ ሳይሆን ሊጨምርላችሁ። ክብር ለእግዚአብሔር ይሁን። ሊያሳዝናችሁ ሳይሆን እንደውም ሊያረጋግጥላችሁ። ክብር ለጌታ ይሁን። ወጣቶች እግዚአብሔር ጠርቶኛል በልቤ እንዲህ አይነት ሸክም አለ የምትሉ እግዚአብሔር ወዳጃችሁ በዚህ ኮንፈረንስ ላይ መጥቶ ያናግራችኋል። ግራ ሊያጋባችሁ አይደለም፣ ሊያረጋግጥላችሁ፣ ግልጽ ሊያረግላችሁ ወዳጃችሁ እግዚአብሔር ይመጣል። የምትወደውን አንድ ልጅህን ይስሐቅን። አንድ ነው እንዴ አብርሃም ልጅ? ሁለት አይደሉም እንዴ? ዘር ይጠራልሃል የተባለው ምዕራፍ 21 ቁጥር 12 ላይ ዳሽ ውስጥ ተመለከቱ፣ በይስሐቅ ነው የሚለው። እስማኤል ልጁ አይደለም ነው? ስለ እስማኤል እግዚአብሔር ግድ የለውም አለው። ምዕራፍ 21 ላይ አንብቡ፣ ይሄንንም እባርከዋለሁ ነው ያለው እግዚአብሔር። ግን የሚመጣው መሲህ ዘሩን ይዞ የሚመጣው ግን በእስማኤል በኩል ሳይሆን በይስሐቅ በኩል ነው ብሎ ነግሮታል እግዚአብሔር። ስለዚህ እግዚአብሔር ይስሐቅን ማን ነው እስማኤልን ወደዛ እንትን ለማድረግ ፈልጎ ሳይሆን መሲሁ የሚመጣበት ዘር የምድር ነገዶች ሁሉ አይሁድ ብቻ አይደለም አሕዛብን ጨምሮ እኛን ጨምሮ ማለት ነው የምድር ነገዶች ሁሉ በአንተ በዘርህ ይባረካሉ ብሎ የተናገረው ቃል የሚፈጸመው በዚህኛው በይስሐቅ በኩል እንጂ በእስማኤል በኩል አይደለም። ለዚህ ነው አንድያ ልጅህን ሲለው ሁለት ልጅ እንዳለው ሳያቀርቶ አይደለም እግዚአብሔር። አዎ አቃለ ሁለት ልጅ ነው ያለ፣ ዘርም ይጠራልህ ግን በዚህኛው ልጅ በኩል። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። ይሄ በጣም አስደንጋጭ አመጣጥ ነው። የአብርሃም ወዳጅ እግዚአብሔር፣ የእግዚአብሔር ወዳጅ አብርሃም እንደዚህ አይነት ንግግር ያረጋሉ፣ እንደዚህ አይነት ድምጽ ያሰማዋል እግዚአብሔር ብሎ ማን ይገምታል? ግን መጣ እግዚአብሔር፣ መጣ እግዚአብሔር ለረጅም ዘመን ጠብቆ የሚፈጽመውን ኪዳንና ተስፋ ሊያረጋግጥለት አስደንጋጭ በሚመስል አይነት ድምጽ መጣ እግዚአብሔር። ይህንን አንድያ ልጅህን የምትወደውን እሱን ይስሐቅን እኔ በምነግርህ በሞሪያ ምድር ሄደህ በአንድ ተራራ ላይ እዛ ትሰዋዋለህ አለ። እንዲህ አይነት ጥያቄ ሲቀርብለት ምን ብሎ ይመልስ ይሆን? ይሄ የሞሪያ ምድር ወይም ሞሪያ ምድር ላይ ያለ ተራራ ሁለተኛ ዜና ምዕራፍ 3 ቁጥር 1 ላይ ሄዳችሁ ስትመለከቱት ሰለሞን መቅደስ ሊሰራ ያዘጋጀበት ቦታ ኢየሩሳሌም ከተማ ይሄ ቦታ ነው። የሞሪያን ተራራ በደንብ ያዟት። እንግዲህ ምድሩ ሞሪያ ይባላል፣ አንድ ተራራ አለች። እዛች ተራራ ላይ ነው እንግዲህ ይስሐቅን ሄዶ ሊሰዋ ያለው። እሷ ተራራ ሄዳ ሄዳ መጨረሻ ምን እንደምትሆን አሳያችኋለሁ።
አሁን ዝም ብለን ስናነበው ከላይ ከላይ እግዚአብሔር መጥቶ አብርሃምን መስዋዕት አዘጋጅልኝ አለው ነው የሚመስለው። አይደለም፣ መጨረሻ ሲጨርሱት ይሄን ታሪክ አዘጋጅ አብርሃም አይደለም አዘጋጅ እግዚአብሔር ሆኖ ነው የምታየው። እና ይሄን ክፍል አጥተን ስንጨርስ ምን አልክ ለኛስ ምንድነው የምትተውልን ካላችሁኝ፣ መጨረሻ ላይ ሁሉም ወደ ቤቱ ይዞ የሚሄደው መልእክት ምንድነው ካላችሁኝ፣ እግዚአብሔር አዘጋጅቷል፣ ይልቅስ አንተ ተዘጋጅ። ክብር ለእግዚአብሔር። ታዩታላችሁ፣ አብርሃም አይኑ ተከፍቶ እግዚአብሔር ያዘጋጀውን ሲያይ፣ እግዚአብሔር አዘጋጅ ብሎ ጠርቶት ታሪኩ ሲያበቃ ግን እግዚአብሔር አዘጋጀ ብሎ ነው የሚያበቃው። አብርሃምም እግዚአብሔር ያዘጋጃል አለ፣ ያዘጋጀውንም አየ ብሎ ነው የሚያበቃው ታሪኩ። ስለዚህ ይህን ክፍል እንዴት አብርሃም አዘጋጀ እንላለን? ያዘጋጀማ እግዚአብሔር ነው። እግዚአብሔር ምን አዘጋጅቷል? ብዙ ነገር አዘጋጅቷል። ታዩታላችሁ በኋላ። ታዲያ አሁን ምንድነው ልትለን የመጣው? ከአዲስ አበባ ድረስ የመጣሁት እግዚአብሔርማ አዘጋጅቷል፣ አንቺ ተዘጋጂ፣ አንተ ተዘጋጅ፣ በእኔ ደግሞ ከእኔ ደግሞ በእድሜ ቢበልጡ እርሶ ተዘጋጁ ለማለት ነው እንጂ እሱማ አዘጋጅቷል። እሱ አዘጋጅቷል፣ ምንም ጥያቄ የለውም። ታዩታላችሁ ያዘጋጀው። ለአብርሃም እንዲህ አይነት ጥያቄ ሲቀርብለት ምንም አላቅማማም። ቁጥር 3 ላይ አብርሃምን በማለዳ ተነስቶ፣ ወይ ጉድ! ሌሊቱን እንዴት ተኝቶ ይሆን? ሆድሆዱን ሲበላው ሲያብሰለስል ነው ያደረው። ይገርማል ግን እግዚአብሔር እንዲህ አይነት አመጣጥ አለው። አስጠብቆኝ ሰጥቶኝ ቤቴን በሳቅ ሞልቶ ሳቅ የሚያጠፋ ድምፅ ይዞ ይመጣል እግዚአብሔር። ደግሞ እግዚአብሔር አይደለም እንዳልል በዚህ ድምፅ መኖር ከጀመርኩ ብዙ ዓመት ሆኖኛል። ወደ 20-30 ዓመት ሆኖታል። ምክንያቱም 75 ዓመቱ ላይ እግዚአብሔር ሲጠራው ይሄን ድምፅ አምኖ ነው ከቤት የወጣው። አላሳፈረውም ይሄ ድምፅ። ክብር ለእግዚአብሔር ይሁን። ስለዚህ ድምፅ መለየት ስለሚችል ከሌላ ነው እንዳይል፣ ከሌላ አይደለም፣ ያ ወዳጁ ነው። የወዳጁ ድምፅ እናንተ የጌታን ድምፅ እንደምትለዩት ማለት ነው። ጌታን ከተቀበላችሁ ጀምሮ በሄዳችሁባቸው ጎዳናዎችና ጉዞዎች የጌታን ድምፅ በደንብ ነው የምትለዩት። እዚህ ያላችሁ ቅዱሳን ይሄ የታወቀ ነው። በጎቼ ድምፄን ይሰማሉ። ስለዚህ አብርሃም የአምላኩ ድምፅ እንደሆነ በደንብ አውቆታል። ወዴት ያርገው? አልሰጥም እንዳይል ከእሱ የተቀበለው ነው። በጣም ብዙ ተስፋ ነግሮታል እግዚአብሔር። እሱ ነው አይኑ ያረፈበትን ቤቱን በሳቅ የቀየረውን ልጅ እንዴት ስጠኝ ይላል ብሎ ይጠብቃል። ግን አለ በቃ እግዚአብሔር አለ እግዚአብሔር አንድ ልጅህን ስጠኝ ብሎ ምን የመሰለ አንድ ልጅ በመስጠት ዓለምን እንደሚያድን ግን ለአብርሃም ሊያስተዋውቀው ነው የፈለገው እንጂ የልጅ መስዋዕት የሚቀበልም አይደለም እግዚአብሔር በመሰረቱ። እውነት ነው፣ እዚህ ዘፍጥረት ላይ ልጅን መሰዋት ምናምን ምን ኃጢአት ነው እንዲህ ነው የሚል ነገር ባናነብም፣ ዘሌዋውያን ላይ ሄደን ስንመለከት ግን ልጆችን ለአማልክት መሰዋት ኃጢአት ነውር እንደሆነ እግዚአብሔር ተናግሯል። ታዲያ እግዚአብሔር እንደዚህ ነውር ነው ያለውን ነገር ወይም ሊል ያለውን ወደፊት እንዴት አብርሃምን እንደዚህ አይነት ነገር ይጠይቀዋል? አይደለም፣ አብርሃም እኮ ይስሐቅን አይሰዋውም። ዞሮ መጨረሻ እሱ በእሱ ቤት ኦልሞስት ሰውቶታል። ተው ተብሎ ነው አሁን እግዚአብሔር እንደምትፈራ ታወቀ ተብሎ ተከለከለ እንጂ አብርሃምማ አድርጎታል። ካለ እንግዲህ እግዚአብሔር ብሎ ማለት ነው። በማለዳ ተነሳ ይላል። ይኸውላችሁ እግዚአብሔርን የሚያውቁ ሰዎች የሚያደርጉትን የሚያደርጉት ዝርዝሩ ስለገባቸው ሳይሆን ድምፁን ስለሚለዩት። ልድገምላችሁ፣ እግዚአብሔርን የሚታዘዙ ሰዎች የትእዛዙ ዝርዝር ስለገባቸው ሳይሆን ድምፁን ስለሚያውቁት ነው የሚታዘዙ። አሁን እኛ ሞኝ ነን ይመስለናል። ዝርዝሩን ከነገረኝ አረገዋለሁ። ዝርዝር አይደለም ዋስትና፣ የድምፁ ማንነት መለየት ነው። በቃ ድምፁን ስለለየው እርግጠኛ ስለሆነ ነው በማለዳ ተነስቶ በቃ ያለኝን አደርገዋለሁ ያለው። ወዳጅ ድንገት ይመጣል፣ ማስፈቀድ ሳያስፈልገው፣ ቀጠሮ መያዝ ሳያስፈልገው ወዳጅ ሲመጣ አንደነግጥምኝ። እንግዳ ሲመጣ ነው የሚያስደነግጥ። ውይ የሚበላ የሚጠጣ ሳላዘጋጅ ድንገት መጣብኝ ምን አይነት ነገር ነው ይባላል። ወዳጅ ግን ባለው ነገር ሊሸኝ ይችላል። ችግር የለም ወዳጅ ነዋ፣ ይረዳላ። ክብር ለእግዚአብሔር ይሁን። ወዳጅ ቀጠሮ አይዝም፣ ወዳጅ ይመጣል። በቃ የአብርሃም ወዳጅ እግዚአብሔር ይኸው ድንገት ቤቱ መጣ። ያውም የቤቱን ሰላምና ሳቅ ሊያደፈርስ የሚችል የሚመስል አይነት ድምፅ ይዞ መጣ። አብርሃምም ተነሳ ይላል ቁጥር 3። አብርሃምም በማለዳ ተነስቶ አህያውን ጫነ። መቶ እኮ አልፎታል አብርሃም በዚህ ሰዓት፣ መቶ ምናምን ሆኖታል እኮ። ይስሐቅ እንኳን ተወልዶ አስራ ቤት ከገባ ስደምሩት እንግዲህ አብርሃምን እድሜ መቶ አስራ ቤት ውስጥ ገብቷል ማለት ነው። አብርሃም በመቶ አስራ ምናምን አመቱ ሬዲ ነው። ምን አይነት መንፈስ ነው እግዚአብሔር የሰጠው?
እግዚአብሔር ያብዛልን እንደዚህ ዝግጁ የሚያረግ መንፈስ ክብር ለጌታ ይሁን በእውነት ዝግጁ በቃ ዝግጁ በቤቱ ወዳጁን እግዚአብሔርን ለማስተናገድ ለሚመጣው ድምጽ ምላሽ ለመስጠት በጣም ሬዲ ነው አያ መጫን ቀላል ነገር አይደለም አንተ ከተማ ሰዎች ስለሆናችሁ ብዙ ላታቁት ይችላልላችሁ አያ መጫን ቀላል አይደለም አቅም ይጠይቃል ብልሃትም ዕውቀትም ይጠይቃል አያ መጫን አያ ጫነ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከርሱ ጋር ወሰደ ጨከነ ማለት ነው በቃ እንደ ኢዮብ መጽሐፍ ላይ እንዳለው አይነት ቆኖ እግዚአብሔር ሰጠ እግዚአብሔር ነሳ አይነት ቆኖ ሆነ አብርሃም ይያረጋ ያለው እኔ መጀመሪያውንስ ምን ነበርኝ ምንም እኮ የነበረኝ ሰው አይደለም ምኖርበት ምድር ምን አይነት ምድር ነበር ከዛ ነው ከሳራ ጋር አብረን ስንኖር እግዚአብሔር መጣና ይሄን ቤት ተፈልገዋለሁ ብሎ ጠራን ምንም አልነበረንም ከጠራን በኋላ በመንገድ ነው ይሄ የሆነው በመንገድ ያገኘነውን ከጠራን በኋላ የሆነውን ነገር ከራሱ እጅ የተቀበልነውን እፈልገዋለሁ ካለ ድሮም እኮ ይሄን ያልነበረም ድሮም እኮ እሱ ነው የሰጠኝ ከፈለገው እሺ ብሎ ለመስጠት ለድምጹ ለመታዘዝ ዝግጁ ሆኖ አያጭኖ ሎሌዎቹን አብረን እንሂድ ብሎ ይስሐቅን ይዞ ተነሳ እንጨትንም ለመሰዋት ሰነጠቀ እንዴ እንጨት መፍለጥ እኮ ቀላል አይደለም እንዴ ሰው እኮ መቶ ምናምን አመት ሆኖታል እኮ እንዴ ነው እንደዚህ ሬዲ ሆነው እግዚአብሔር መንፈስ ካልሆነ በፍጹም የሚቻል ነገር አይደለም በቃ ይሄ ሰው በእውነት እግዚአብሔር ይረዳው እግዚአብሔር ያገዘው ያነቃው ሰው ነው ማለት ነው እንዴ አይነት መንፈስ ይብዛል በእውነት ንቅት ማለት አሁን እኛ በደንብ ስሙኝ እኛ አሁን የኛ ነብይ ስራ ትተን የእግዚአብሔር ስራ ነው የሚያሳስበን ቆይ ግን እግዚአብሔር ለንትኑ ያዘጋጀውን አትጠራጠር ያዘጋጃል አንተ ተዘጋጅተሃል ወይ ነው ጥያቄው ወስዶ የራስ ነብይ ስራ ትቶ የእግዚአብሔር ስራ ላይ አልፎ ሄዶ ማሰብ ነው እኮ መከራ ያበላን ያለው የቤት ስራው እኔ ተዘጋጅቻለሁ ወይ ነው ለምኑ እግዚአብሔር ለሚያመጣው ሪቫይቫል እግዚአብሔር ሊሰራ ላቀደው በፊታችን ባሉ አመታቶች ስሙኝ ወጣቶች በፊታችሁ ባሉ አመታቶች እግዚአብሔር በእናንተ ሊሰራ ተዘጋጅቷል 100% ተዘጋጅቷል ምንም ጥያቄ የለው ታዲያ ምንድነው የቀረው የኛ ዝግጁ መሆን ራሳችን ሳንዘጋጅና ዝግጁ መንፈስ አይኖረን እግዚአብሔር ግን ተዘጋጅቶ ይሆን? አረ እግዚአብሔር ማሁል ግዜ ዝግጁ ነው። የዘላለም ሐሳቡንና ፈቃዱን ለመፈጸም አማካሪያ ይፈልግም የኔና የናንተ አምላክ። ዓለምን በክርስቶስ የመጠቅለል ፕሮግራም አለ ወይ እግዚአብሔር? እንክታርጎ አለው መጽሐፍ ቅዱስ ይናገራል። እሱ ፕሮግራም ውስጥ ዘው ብሎ ለመግባት እኛ ዝግጁ ነን ወይ ነው ጥያቄው? አብርሃም ዝግጁ ነው ወይ? እግዚአብሔር የሚያየውን እያየ ነው ወይ ነው ጥያቄው? እያየን ነው ወይ ነው ጥያቄው? አልካለው አብርሃም አልክ የቤቱን ሳቅ ፈለከው ልትወስደው ኦኬ እሺ እንሂዳ አለና ወደ ተነገረ ወደ ሞሪያ ምድር ወደዛች ተራራ ሊሄድ ተነሳ አዘጋጅቶ ሁሉን ነገር ማለት ነው ስለዚህ እንጨትንም ለመስዋዕት ሰነጠቀ ተነስተውም እግዚአብሔር ወዳለው ቦታ ሄደ አያችሁ በደንብ ሁሉን ነገር ለማዘጋጀት በቃ ታጥቆ ተነስተዋል ማለት ነው አብርሃም በዚህ ድሜው ለካ እግዚአብሔር ሲያስችል በዚህ ምድሜ ይቻላል ክብር ለእግዚአብሔር ይሁን በሶስተኛውም ቀን የሶስት ቀን ጉዞ ነው እንግዲህ እንትኑ በሶስተኛውም ቀን አብርሃም አይኑን አነሳና ቦታውን ከሩቅ አየ ይላል አያችሁ ዝርዝሩ ስለገባው አይደለም የተባለው ቦታ አቅራቢያው ላይ ደርሷል እንግዲህ ተራራ ላይ ነው ይሄ መስዋዕት የሚቀርበው የቱ ተራራ ነው ብሎ ቀኘት ሲያደርግ በርቀት ተራራውን አየ ለእግዚአብሔር ድምጽ የምንታዘዘው ዝርዝሩ ስለገባን አይደለም እንብላችሁ ለዚህ ነው ተራራው ጋር ደርሷል ምናምን አይደለም እንዴ አጠገቡ ደርሷል ነው በርቀት ነው ያየው ለእግዚአብሔር ድምጽ ስንታዘዝ የመጀመሪያው ድምጽ ሲመጣ ካየን የሚቀጥለው እየጠራ ይሄዳል ክብር ለእግዚአብሔር ይሁን እዛው ጋር መጠበቅ ብቻ ነው በቃ እዛው ጋር ሽያልከኝ ቦታ ደርሻለሁ እሺ ከዚህ ቀጥሎስ ብሎ መጠየቅ በጣም ተገቢ ነው ደረሰና ቦታው ላይ ከሩቅ አየ ይላል ያንን ቦታ በኋላ ይሄንን ቦታ እንዴት በቅርበት እንደማየው ታዩታላችሁ ቦታውን ከሩቅ አየ አብርሃምም ሎሌዎቹን አላቸው አህያውን ይዛችሁ ከዚህ ቆዩ እኔና ልጄ ወደዚያ ሄደን እንሰግዳለን ማለት
ለካሁን እንዲ በርከክ ብሎ ስግድ ብሎ እንደመመለስ እንዳይመስላችሁ እውነተኛ አምልኮ እናመልካለን ማለት ነው። ክብር ለእግዚአብሔር ይሁን በሙሉ ኃይላችን ማለት ነው። በሙሉ ሐሳባችን በሙሉ ፈቃዳችን የቤቱን ሳቅ እንኳን ፈልገዋለሁ ሲል ከፈለከው እሺ ለማለት ክብር ለእግዚአብሔር ይሁን። እግዚአብሔር አምላክን በፍጹም ኃይል በፍጹም ሐሳብ በፍጹም ነፍስ በፍጹም ሁለንተና በሁሉ ነገር አምልክ የሚባለው በእውነት በአብርሃም ቤት አይቻለሁ እዚህ ጋር በሙሉ ኃይሉ በሙሉ ሐሳቡ የቤቱን ሳቅ አይደለም እያመለከ ያለው ይስሐቅን አይደለም እያመለከ ያለው ሰጪውን እግዚአብሔርን ፈለከው ጌታ ሆይ ኦኬ እሺ እንመጣለን እንሰግዳለን አለ ወደናንተም እንመለሳለን። እቺ በጣም የምትገርም ቃል ናት። ልጅህን ሰዋ አዘጋጅልኝ መስዋዕት ብሎ እግዚአብሔር ጠይቆት ግን ምን ብሎ ይነግራቸዋል ለሌሎች እናንተ እዚህ ቆዩ ይሄ እንግዲህ የፋሚሊ ጉዳይ ነው እኔና ልጄ ነን እንግዲህ በዚህ ጉዳይ ላይ ቀጥታ ድምጽ እየመጣለን እኔ ሰዊ ልጄ ደግሞ ተሰዊ ሆኖ መስዋዕት ሆኖ ሊቀርብ ለእግዚአብሔር ታዘናል ስለዚህ ይሄንን ስራ ልንሰራ ልንሄድ ስለሆነ እናንተ በዚህ ቆዩን እኛ ግን እንሄድና አንዱ ምናረገው ነገር እንሰግዳለን ለእግዚአብሔር ፈለከው ጌታ ሆይ እንዳይነድ ድምጽ አመጣኛ ቤት ይሁንልህ ይሁንልህ እሺ እሰጣለሁ ይስሐቅም ደግሞ እኮ ተስማምቷል የሚገርማችሁ እንዴት አወቀ ካላችሁኝ በዚህ እድሜው 100 ምናምን አመት የሆነውን አባቱን 10 ምናምን አመት ውስጥ ያለ ጎረምሳ ባይስማማ ትቀልዳለህ ብሎት ብር ብሎ ሊሄድ ይችላል ቤተሰቡ ራሱ እግዚአብሔርን በማምለክ የተባረከ ቤተሰብ ነው። ክብር ለእግዚአብሔር ይሁን። አለ አባባ አምላክህ ያ ከዛ የጠራህ አምላክህ ሰው ያደረገህ አምላክህ ለረጅም ዘመን ኪዳን የገባልህ አምላክህ እኔ ስወለድ እንኳን የተደስታችሁትን ደስታ አንተና ማየ እኮ ነግራችሁኛል ሰፈር እኮ ነው ይስሐቅ ነው ስወለድ ይስሐቅ እኮ የተባልኩት እኮ ሳቅ እናንተ ቤት ውስጥ ስለመጣ ነው ይሄ ሳቃችሁ ይብቃ አለ አንተ አምላክ አለ አዎ አለ አዎ እሺ ብሎ ተስማማ። ምን አይነት የተባረከ ቤተሰብ ነው! ህይወትን በእንጀራ ብቻ ለመክፋት የሚታገል ቤተሰብ ነው። በጣም ስቃዩን የሚበላው በእንጀራና በድምጽ የሚኖር ቤተሰብ የተባረከ ቤተሰብ ነው። ክብር ለእግዚአብሔር ይሁን። አለ እንደዚህ አለኝ አዎ ሰምታል በትክክል አዎ ያ ከሀገር ስትወጣ ከእናቴ ጋር ያኔ ከሀገር ስትወጣ የሰማው ድምጽ እርግጠኛ ነው እሱ ድምጽ ነው እሱ ድምጽ ነው በቃ እስማማለሁ አባዬ ካንተ ጋር እኔ አዝንጨቱ እሺ ደረሱ ቦታው ላይ እንመለሳለን። የዕብራውያን ጸሐፊ ይሄንን ሐሳብ ሲተረጉመው የዕብራውያን ጸሐፊ ማለት ልክ እንደና እንደናንተ የብሉይ ኪዳን መጽሐፍ አንባቢ ነው እንግዲህ ይሄን ክፍል አንብቦት ወይም ተረድቶት በመንፈስ ቅዱስ ተነድቶ ሲጽፈው ዕብራውያን ምዕራፍ 11 ቁጥር 19 ላይ ምን እንደሚል ታውቃላችሁ? እግዚአብሔር አብርሃም ለእግዚአብሔር ይስሐቅን ሊሰዋ ሲል እኔ ከሰዋሁት በኋላ እንኳን እግዚአብሔር ከሞት እንኳን ሊያስነሳው ይችላል ብሎ አምኖ ነበር ይላል። ጉድ! አብርሃም ከዚህ በፊት እግዚአብሔር የሞተ ሰው ሲያስነሳ አይቷል? አላየም። በምን አወቀ? እኔ ምን አውቃለሁ? አሁን ይሄን እንዴ ላስረዳችሁ ይችላልው? በቃ እግዚአብሔር ረድቶት ነው። የሞተ እግዚአብሔር ሲያስነሳ ሰምቶ አይቶ ቢሆን ኖሮ ባለፈው እንትናን አላስነሳም እንዴ? እግዚአብሔር ምን ችግር አለው? ይስሐቅንም ያስነሳዋል ይባላል። እግዚአብሔር የሞተ ሰው ሲያስነሳ ሰምቶም አይቶም የማያቅሰው ብድግ አለና እኔ እሰዋለሁ ግን አንድ ነገር አቃለሁ አለ። ምን? ከሰዋሁት በኋላ እንኳን ይሄ ለሰዋው ስል መልአክ ልኮ ያተርፈዋል አይደለም አይደለም አይደለም። ከሰዋሁት በኋላ ልጄን እግዚአብሔር እንደተናገረኝ ከሰዋሁት በኋላ እንኳን የተስፋ ቃሉን ለመፈጸም ሲል እግዚአብሔር የማይችለው ነገር በአብርሃም አይምሮም እንደሆነ ታውቃላችሁ። እግዚአብሔር የማይችለው ነገር ምንድነው ብላችሁ ኢንተርቪው ብታረጉት አብርሃምን እግዚአብሔር የማይችለው አዎ አንድና አንድ ምን የተስፋ ቃሉን ማጠፍ አይችልም ይላችሁ። ክብር ለእግዚአብሔር ይሁን። አይችልም። ለምን? ተናግሮኛል። ዘር የሚጠራልህ በዚህ ልጅ ነው ብሎኛል። ይሄንን ልጅ ሰዋው ካለኝ ሰዋዋለሁ። ከዛስ? ጉድል ይፈላ ነው? ጉድ አይፈላም። ከሞት እንኳን ሊያስነሳው ይችላል ብሎ አመነ ይላል። ክብር ለእግዚአብሔር ይሁን። የአብርሃም እምነት አስደናቂ እምነት ነው። የአዲስ ኪዳን ጸሐፊዎች የእምነት አባት ቢሉት አብርሃምን ይገባዋል። የእምነት አባት ነው። የሞተ ሲነሳ ያላየ ሰው በኔ ልጅ ይጀምራል አለ። ክብር ለእግዚአብሔር ይሁን። እግዚአብሔር በኔ ልጅ ይጀምራል የሞተ ማስነሳት። በርግጥ ይሄ ሰው እግዚአብሔር ወዳጅ ነው።
እግዚአብሔርን ድምጽ የምትሰሙ ታድላችኋል። የወዳጅነት ምልክት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ለወዳጆቹ ድምጹን ያሰማቸው። ይሄው ለአብርሃም ድምጹን ያሰማው ነበር። እሺ ብለው አባትና ልጅ ተስማምተው ሄዱ። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። ይሄም የሚገርም መታዘዝ ነው። ልጁ አስራ ቤት ውስጥ ነው፣ አይነጫነጭም። የእግዚአብሔርን ድምጽ ሰማው ሲል እንደ ፋሚሊ የእግዚአብሔርን ድምጽ ለማስተናገድ ኮኦፕሬቲቭ የሆነ ልጅ ነው ይሄ ልጅ። እግዚአብሔር እንዲህ አይነት ቤተሰብ ይስጠን። ክብር ለጌታ ይሁን። አንድ ጊዜ በሆነ ጉዳይ ላይ እግዚአብሔር ለኔ የተናገረኝ ነገር ነበርና ለቤተሰቤ ነገርኩኝ። እግዚአብሔር በውስጤ እንደዚህ አይነት ነገር ያስቀምጣል እንደዚህ ይለኛል ብዬ ተናገርኩ። ጓሄድ እግዚአብሔር ካለ አሉኝ። ወሰንን አደረግነው። እውነትም እግዚአብሔር የተናገረው ድምጽ እንደሆነ ያስታውቅ ነበር ነገሩ። ፍሬውም ታየ፣ በጣም ጥሩ ሆነ። ሌላ ጊዜ እንደዚሁ ሌላ አንድ ወስት እንግዲህ አንኳር የሚባሉ ውሳኔዎች አሉ አይደለ? በህይወት በየስድስት አመቱ በየአራት አመቱ የሚወሰኑ አንዳንድ ውሳኔዎች አሉ። እንደሱም አይነት ውሳኔ ፍጥጥ ብሎ ሲመጣ ገና ሳልናገር አንደኛው ልጅ ምን አለኝ? አንተ እግዚአብሔርን ድምጽ የምትሰማ ሰው ነው፣ የሚልህን አድርግ እንከተልሃለን አለኝ። በጣም ነው የደነገጥኩት። እንዲህ አይነት ቤተሰብ ይስጣችሁ እግዚአብሔር። ትረስት የሚያረጋችሁ ቤተሰብ፣ እግዚአብሔርን ትሰማለህ፣ እግዚአብሔርን ትሰሚያለሽ የሚል ልጅ እግዚአብሔር ይስጣችሁ። ክብር ለጌታ ይሁን። ይስሐቅ ይህንን ያውቃል። አባዬ እግዚአብሔርን ድምጽ የምትሰማ ሰው ነህ። እስከ ዛሬም ይሄ ቤተሰብ እንደ ቤተሰብ የቀጠለው የእግዚአብሔርን ድምጽ ስለምትሰማ ነው። አሁንም ይሄን ካለ እሺ አለ። እንጨቱን ትይዝ ይለው፣ ምክንያቱም ሎሌዎቹ አሁን ቀርተዋል ያሉት አባትና ልጅ ናቸው። እሺ ይዛለሁ አለ። እንጨቱን ተሸከመ። ሁለቱም አብረው እንጨቱንም አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ቁጥር 7 ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እሱም እነሆኝ ልጄ አለው። አቤት አብርሃም፣ ለጠራው ሁሉ እነሆኝ የሚል እንዴት እግዚአብሔር የረዳው ሰው ነው። አጨቅጭቀኝ አይልም አብርሃም፣ እነሆኝ። እግዚአብሔር በመታዘዝ የባረከው ሰው ስለሆነ እነሆኝ ልጄ አለው። እሳቱና እንጨቱ ይሄው አለ፣ የመስዋዕቱ በግ ግን ወዴት ነው አለ። ማለት ሆድሆዱን እንትን እያደረገው ነው ማለት ነው። እንግዲህ የሚያውቀው መስዋዕት መቅረብ ካለበት እንስሳ መኖር አለበት። እሳቱ አለ ደግሞ የሚቃጠል መስዋዕት ማለት ተመልሶ እንኳን እንትን የሚል አይደለም። በቃ ከተቃጠለ እኮ አለቀ ደቀቀ እኮ ነው። በቃ የሚቃጠል መስዋዕት ነው። የት አለ? እንስሳ ነገር አይታየኝም። የት አለ መስዋዕቱ? የት አለ ብሎ ጠየቀው። ከባድ ጥያቄ ለአብርሃም፣ በጣም ከባድ ጥያቄ። አሁን በቃ ሊያፈነዳው ነው እንግዲህ አብርሃም። ቁጥር 8 ምናልባትም የዘፍጥረት ምዕራፍ 22 ቁልፍ ቃል ቁጥር 8 ነው። እግዚአብሔር አብርሃምን አዘጋጅ ብሎት አብርሃም ግን እግዚአብሔር ያዘጋጃል ሲል እጥፍ እያለ አይመስልም? እንደውም ንግግሩ ከእንትን እየወጣ አዘጋጅ ሲባል አይ ያዘጋጃል ማለት ምን ማለት ነው? እምነት ነው። በነገራችን ላይ አዘጋጅ ሲባል ያዘጋጃል ማለት እምነት ነው፣ ክደት አይደለም። ይሄ እንደ እምነቱም ነው የሆነው። መጨረሻም ላይ የት አለ መስዋዕቱ፣ ወዴት ነው ሲለው፣ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። ክብር ለጌታ ይሁን። እውነት ያዘጋጅ ይሆን? ኦፍ ኮርስ ያዘጋጃል። እኔም መልእክቴ ይሄ ነው። እግዚአብሔር እኔ አሁን በዚህኛው ኪዳን ሆኜ ያዘጋጃል አላላችሁም? አዘጋጅቷል፣ አዘጋጅቷል። ምኑን? ሁሉን፣ ሁሉን አዘጋጅቷል። ታዲያ እዚህ ለምን ተገናኘን ዛሬ? አንተ ተዘጋጅተሃል ወይ? አንቺ ተዘጋጅተሻል ወይ? እርስዎ ተዘጋጅተዋል ወይ? እኔ ተዘጋጅቻለሁ ወይ ልንባባል ነው? ያዘጋጀውን እናይና ከዚያ የኛ ዝግጅት ምን መሆን እንዳለበት አይተን ነው የምንጨርሰው። የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። በጣም የሚገርም እምነት ነው አብርሃም ያለው። አዎ አንተ አዘጋጅ ብሎኛል፣ ግን አንድ ነገር አውቃለሁኝ። እኔም ብሎ አዘጋጅ ነው እያለ ያለ። እኔም ብሎ አዘጋጅ። እኔ እግዚአብሔር ለሚያዘጋጀው ነገር ራሴ ተዘጋጅቼ በእሱ ፕሮግራም ውስጥ እገባለሁ እንጂ እኔ ምን አዘጋጃለሁ? ደግሞ እኔ ምን አቅም አለ? አቅም ያለው እሱ፣ ማዘጋጀት የሚችል እሱ፣ ያንን ሁሉ የተስፋ ቃል ያሽጎደጎደልኝ እሱ፣ ልሸከመው ማልችል። ከሀገር ከዘመዶቹ ከአባት ቤት ተለይተህ ውጣ ብሎ እኮ ሰባት ትልልቅ ተስፋ እኮ ነው የገባልኝ እግዚአብሔር። አንዳንዱ ይኸው በህይወት ዘመኔ እያለሁ እየተፈጸመ እያየሁት ነው። አንዳንዱ እኮ ገና ኦፍኮርስ ገና በአዲስ ኪዳን የሚፈጸም ሁሉ እግዚአብሔር ነገር የምድር ነገሮች በአንተ ይባረካሉ ማለት አሁን በመሲሁ በሚመጣው መሲህ
አይሁድ ብቻ አይደለም አሕዛብንም ጨምሮ የምድር ነገድ ሁሉ የሚባረከው በዘርህ በኩል በሚመጣው መሲህ ነው ብሎ ነግሮት ነበር። ስለዚህ ይሄን ትልልቅ ተስፋ የተናገረ እግዚአብሔር እኔ በምን አቅሜ ነው ለሱ መስዋዕት ማዘጋጀው? እሱ ነው እንጂ ለዓለም መስዋዕት የሚያዘጋጅ እሱ ያዘጋጃል። ጥርዘጠኝ እግዚአብሔርም ወዳለው ቦታ ደረሱ። አብርሃምን በዚያ መሰዊያውን ሰራ፣ እንጨትንም ረበረበ፣ ልጁንም ይስሐቅን አስሮ በመሰዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። በቃ ኦልሞስት እኮ ኦልሞስት አላረደውም። አዎ እግዚአብሔር እረፍ ስላለው መልአክ ልኮ፣ ግን ኦልሞስት ልጁም ደግሞ እሺ ብሎ ታዞ አስራ ምናምን ዓመት ላይ ያለ ልጅ እጁና እግሩ ታስሮ እንደዚህ ለመስዋዕት መቅረብ ማለት አማኝ ቢሆን ነው። ቤተሰብ ውስጥ ያየው የሆነ እግዚአብሔርን መታዘዝ ምን ድረስ እንደሆነ ያየ ልጅ ስለሆነ ነው። ቢላዋውን አነሳ፣ የመጨረሻ ደረጃ ደረሰ። ቁጥር 11 የእግዚአብሔር መልአክም ከሰማይ ጠራና፣ ይሄን ቃል ቀስ ብላችሁ ካነበባችሁ ተሞኝታችኋል። አብርሃም ይቅርታ አብርሃም አብርሃም አለው። እንደዚህ ነው የሚነበበው ይሄ ቃል። ለምን? በጣም አርጀንት ጉዳይ ነው። ለምን? ሊያሳርፍበት ይችላል። ኦልሬዲ አንስቶታል። ቢለዋው እንዲከፍ አድርጎ ይዞታል። በቃ ኦልሬዲ ሊያጋድመው፣ በቃ ላዩ ላይ ሊያደርገው ማለት ነው። በቃ ሊሰዋው ማለት ነው። ስለዚህ በዚህ ሰዓት ቀስ ብሎ ድምፅ አይመጣም፣ አይሰራም። ሊያርደው ይችላል። ማነህ? የምን ማነህ? አብርሃም አብርሃም ነው እንጂ ማን ነው? ስሙ ጠፋብኝ። ማን ነው ይሄ? ማን ነህ? መልአኩ እንደዚህ ሊል አይችልም። በጣም በጣም በፍጥነት ነው ስሙ መጠራት ያለበት። ምክንያቱም እግዚአብሔር እስከዚህ ድረስ እንደምትፈራኝ፣ እስከዚህ ድረስ እንደምትታዘዝ አወቅኩ ብሎ ስላረጋገጠ ማለት ነው። መልአኩ ሁለቴ በጩኸት ድምፁን ጠራው፣ ስሙን ጠራው ከፍ ባለ ድምፅ። አብርሃም አብርሃም ብዬ ነው የማነባው ነው ይህን ክፍል። አንድ አይበቃም እንዴ? ለምንድን ነው ሁለት የሚጠራው ልትሉ ትችላላችሁ። መቼም የዘንድሮ አንባቢ ጉደኛ ነው። አሁን ሲያነብ ራሱ ጎርበጥ የሚለው ሰው አለ። አሁን አንዳንድ ቃል ሲያነብ ግን አሁን በዚህ ሰዓት እግዚአብሔር ግን ልጅን ስጠኝ ማለት ፌር ነው? አሁን እዚህ ጋር አብርሃም አብርሃም፣ አንድ አይጠራውም አብርሃም? ምንድን ነው አብርሃም አብርሃም? ሶስቴም ቢጠራው እንኳን ይገባዋል። ሊያርደው ነው አልሬዲ እንዴ? ወደ ሙሴ ሲመጣ እግዚአብሔር ሙሴ ሙሴ፣ ወደ ሳሙኤል ሲመጣ ሳሙኤል ሳሙኤል፣ አሳዳጁ ሳኦል ሳኦል። ለምንድን ነው? አርጀንት ነው። ድሮ እናቴ እኔ ስሜ የተጠራ ይመስለኝና እናቴ ቤት እያለሁ ድንገት አብርሃም የሚል ድምፅ እሰማለሁ። ከየት እንደምሰማ አላውቅም። አሁን ጠፍቷል። ድሮ ግን እሰማ ነበር አብርሃም የሚል ድምፅ ድንገት። አቤት ስል ማዘር፣ ኧረ ማንም አልጠራህም፣ የማርያም ብቅል እየፈጨው ነው በል ብላ ነው ያሳደገች። ምን እንደሆነ ትርጉሙ ባላቅም ብቻ እንደዚህ ነው እንግዲህ እኛ ያደግነው። ድሮ ይመስለኝ ነበር ድንገት የተጠራው ይመስለኝ ነበር። ስለዚህ ምናልባት አሁንም እዚህ ጋር ማርያም ብቅል እየፈጨው ነው እንዳይል ይመስለኛል ሁለት ጊዜ አብረህ አብረህ ተው ለማለት ማለት ነው። ለምን? አንተ አታዘጋጅም፣ የሚያዘጋጅ አለ። ክብር ለእግዚአብሔር ይሁን። ተው ሊለው ማለት ነው። በቃ በቃ ተረቅ። አንተ እግዚአብሔር እንደምትፈራ ያስታውቃል አለ። በቃ አሁን አንዳንዴ እግዚአብሔርን የሚፈራ ሰው የማያስታውቅ ይመስለናል። እግዚአብሔርን የሚፈራ ሰው በደንብ ያስታውቃል፣ በደንብ ያስታውቃል። ኑሮውን ስታዩት ያስታውቃል እግዚአብሔርን የሚፈራ ሰው። ይሄ ውስብስብ ነገር አይደለም። አንድ ሰው እግዚአብሔርን ይፍራ አይፍራ እኔ እንጃ፣ እንዴት ይታወቃል? አረ በደንብ አድርጎ ይታወቃል። የሚኖረው ህይወት ያስታውቃል። አንድ ሰው እግዚአብሔርን ይፍራ ይፍራ ያስታውቃል። መልአኩ መጣና አብርሃም አብርሃም አለው። እርሱም እነሆኝ አለ። ይሄ እነሆኝ የለመደ ሰው እኮ ነው። እግዚአብሔር አብርሃም ሲለው እነሆኝ፣ ልጁ ይስሐቅ አባቴ ሲለው እነሆኝ፣ መልአክ መጥቶ አብርሃም ሲለው እነሆኝ። ይሄን መንፈስ እግዚአብሔር ይግጠምልን። ሬዲ ነው በቃ። በዚህ ክፍል ውስጥ አብርሃም ምንድን ነው ካላችሁኝ፣ ዝግጁ ነው እንጂ አዘጋጅ አይደለም። አዘጋጅማ እግዚአብሔር ነው። እሱም ተናግሯል። የመስዋዕቱ በግ የት አለ ሲለው ልጁ እግዚአብሔር ምን ያደርጋል? እኔም ብሎ አዘጋጅ ማለት እኮ ነው። እኔም ብሎ አዘጋጅ። እኔ ምን አዘጋጃለሁ? እኔ ምን አዘጋጃለሁ?
እነሆኛለ እርሱም በብላቴናው ላይ እጅህን አትዘርጋ አንዳችም አታደርግበት አንድ ልጅህን በድጋሚ ይሄ ቃል ተመልከቱ ከእግዚአብሔር እይታ አንድ ልጅ ነው አብርሃም ያለው በስጋ እስማኤልን ቢወልድም ዘር የሚጠራለት በዚህ ልጅ በኩል ስለሆነ እግዚአብሔር አሁን ምንድን ነው የሚለው በመልአኩ አንድ ልጅ ነው ማቀው ይላል አንድ ልጅ አንድ ልጅህን ለኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቃለሁ አለ እግዚአብሔርን የሚፈራ ሰው ያስታውቃል እንዳትሞኙ ያስታውቃል እዩት ዝም ብላችሁ እዩት የራሳችንን ህይወት እግዚአብሔርን እንፍራ አንፍራ ያስታውቃል ውስብስብ ነገር አይደለም ይሄ አወኩ እግዚአብሔርን እንደምትፈራ ብሎ እግዚአብሔር በመልአኩ በኩል ተናገረው ከዛስ ቁጥር 13 አብርሃምም አይኑን አነሳ ቀድም እኮ አይኑን አንስቶ ነበር ቁጥር 4 ላይ በሶስተኛውም ቀን አብርሃምም አይኑን አነሳ ይላል ቁጥር 4 አሁን ደግሞ ወርዳችሁ ቁጥር 13 አብርሃምም አይኑን አነሳ በኋላውም እነሆ አንድ በግ ክብር ለእግዚአብሔር ይሁን አየው ይገርማችሁ የተናገረውን አየው መጀመሪያ አይኑን አንስቶ ባዶ ተራራ ነበር የተመለከተው ከርቀት በመታዘዝ ህይወት ውስጥ ያለው ምስጢር ምን እንደሆነ ታቃላችሁ ጠጋ ስትሉ ሌላ ብርሃን ጠጋ ስትሉ ሌላ ብርሃን ጠጋ ስትሉ ሌላ ብርሃን ያበራላችሁ አለ እግዚአብሔር ያንዳንድን ሰው ችግር ልንገራችሁ ዝርዝሯን ካልነገረኝ ወይ ፍንክች ያባብላዋል ይላችኋል ዝርዝር መንገር የለበትም የግድ እግዚአብሔር ድምጹ የእግዚአብሔር ብቻ ይሁን አንድ እርምጃ ስትሄዱ ሌላ ብርሃን ያበራላችኋል የሚቀጥለውን እርምጃ ስትሄዱ ሌላ ብርሃን ቀድም ከሩቅ ሆኖ ባዶ ተራራ ነው ያየው ቦታው ሲደርስ ግን በጉን አየው ይላል ክብር ለእግዚአብሔር ይሁን የቱ በግ እግዚአብሔር ያዘጋጀው በግ ተናግሮ ነበር እኮ መንገድ ላይ መስዋዕቱ የታለ ሲለው ልጁ እግዚአብሔር ያዘጋጃል አለ ይሄ የእምነት ሰው ነው ቦታው ላይ ሲደርስ በእጸ ሰቤቅ የተያዘ እንደ ሐረግ አይነት እንትን ሾካማ እንትን ማለት ነው ቀንዱ የተያዘ አንድ በግ አየ ይላል ሰነፍ ገበሬ እንግዲህ ምን ላድርግ እሱን አድናለሁ ብዬ እዛ ቆንጥሮ ውስጥ ገብቼ እግሬን አይወጋገኝ የራሱ ጉዳይ ብሎ የተወው በግ አይደለም እግዚአብሔር ያዘጋጀው በግ ነው አብርሃምም ሲናገር አንድ ሰነፍ ገበሬ አይጠፋም በጎቹን ወደ ቤት ሲያስገባ አንዱን እንደው ረስቶት ምናምን የሆነ ጥሻ ውስጥ ቆንጥር ውስጥ ምናምን የተረፈ በግ አናጣም አላለም እግዚአብሔር ያዘጋጃል አዘጋጀው እግዚአብሔር አዘጋጀ እንዴ ታሪኩ እኮ ሲጀምር አብርሃም አዘጋጅ ተብሎ ነው ነበር የጀመረው አዎ አብርሃም አዘጋጅ ተብሎ ነው የጀመረው ሲጨርስ ግን ታሪኩ እግዚአብሔር አዘጋጅ ሆኖ ነው የምንመለከተው ታዲያ ዛሬ ምን ትላለህ ካላችሁኝ ያዘጋጃል አይደለም እኔ የምላችሁ አዘጋጅቷል ታዲያ ምን እናርግ ወደ አዘጋጀው ነገር ለመገስገስና ወደዛ ለመድረስ እኛ እንዘጋጅ አብርሃምም አይኑን አነሳ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በእጸ ሳቤቅ ተይዞ አየ ክብር ለእግዚአብሔር ይሁን አያችሁ ድምጽ የመጣለት ሰው የሚቀጥለው ማየት ውስጥ ነው የሚገባው እግዚአብሔር ተናግሮታል እሺ ብሎ በመታዘዝ ወጥቷል አሁን አየ በትክክል በጉን አየ አብርሃምም ሄደ በጉንም ወሰደው በልጁም ፋንታ መስዋዕት አድርጎ ሰዋው ምትክነት በዛነት ፋንታ የተጀመረው እዚህ ላይ ነው የሚገርማችሁ በቃ ጀመረ አሁን እዚህ ጋር ማለት ነው እነት ነው እንዲግልጽ ባለውነ መንገድ ዘፍጥረት 3 ላይ እግዚአብሔር ርቃናቸውን ለመሸፈን እግዚአብሔር ቁርበት አለበሳቸው ይላል አይደል አዳምና ሔዋንን ቁርበት ከቁርበት በፊት የሚታረድ መኖር አለበት ቁርበት ቆዳ ነው ቆዳ የእንስሳ ነው የሆነ እንስሳ ተሰውቷል ማለት ነው እንዲግልጽ በሆነ መንገድ ምራፍ 3 ላይ ዘፍጥረት 3 ላይ እንደባናይም ልክ ነው የሆነ ምትክነት የሆነ በዛነት ታያላችሁ ይሄው እዚህ ጋር ደግሞ ወለል ብሎ ሲመጣ ታያላችሁ እዚህ ጋር በልጁ በይስሐቅ ፋንታ እግዚአብሔር ያዘጋጀው ያበግ ምትክ ሆኖ ምን ሆነ ለእግዚአብሔር መስዋዕት ሆኖ ቀረበ እኔ እናንተ ነገር አይቋረጥም ላይቋረጥም ለመቼውም ላንለያይ ተያይዘናል የወደዳቸውን እስከመጨረሻ ወደዳቸው ስለዚህ ስፍራ ላዘጋጅላችሁ ይሄዳል ነው አዎ የምትሄድበትን ቦታ እኮ ግን አናቀውም ይላሉ እነ ፊሊጶስ ምናምን ጥያቄ ያቀርባሉ እኔ መንገድ ነኝ ምናምን ሲል እስከዛሬ ድረስ አታቀኝም እሺ አብን አሳየን እንዴ እኔ ነኝ እኮ አብን አይቷል አታቀኝም እንዴ በቃ ግራ ገባቸው በዛ መሃል ደሞ ሌላ ጥያቄ አላቸው እሺ ስፍራስ አዘጋጅልን ችግር የለውም መተህም ተወስደናል እሺ እስክትመጣስ መንፈስ ቅዱስ ተዘጋጅቶላችኋል
ክብር ለእግዚአብሔር ይሁን። እሺ አሁን ለምሳሌ በዚህ ዘመን ያለን እኛ አማኞች በዘላለም ዘላለም ተስተናለን። አዎ በክርስቶስ እናምናለን። እግዚአብሔር ይመስገን እሱ ተዘጋጅቷል። እሱ እስኪመጣ ድረስ ደግሞ አጽናኝልን ብለን እንዳንሳቀቅ ደግሞ ምን መንፈስ ቅዱስ ተሰጥቶናል። ክብር ለእግዚአብሔር ይሁን። እሺ በቤተክርስቲያን ውስጥ እስኪ እንዴት እናገልግል? ለእያንዳንዱ የጸጋ ስጦታ እግዚአብሔር አዘጋጅቷል። ጥያቄው ይልቅ ምንድነው በሉኝ? ባንተ ማንነት፣ በርሶ ማንነት፣ ባንቺ ማንነት፣ በእኔ ማንነት በየትኛው ጸጋ ሊሰራ እግዚአብሔር አስቧል? ደርሰህበታል ወይ ነው ጥያቄው። አሁን እኮ አንዱ መከራ መንበላበት እኮ የቱን ቦታ እንኳን የቱ ጋር እንኳን መቆም እንዳለብን የቱን ስጦታ እንኳን እንደሰጠን ግራ መጋባት ነው። ለዚህ ነው በዚህ በኮንፈረንሱ መጀመሪያ ቀን ይሄንን ቃል ትቼላችሁ ወደ ቤት እንድንሄድ ምፈልገው። ለምን እንደሆነ እግዚአብሔር ያላዘጋጀው ነገር የለም አንተ ተዘጋጅተሃል ወይ ነው ጥያቄው። ከዚህ በኋላ ለምሳሌ 40 አመት 50 አመት እግዚአብሔር በመድር ላይ እንድንሆን እግዚአብሔር እድሜ ቢሰጠን የቱ ጋር መቆም እንድንቆም እንደፈለገ አውቀናል? የቱን ጸጋ ነው እግዚአብሔር የሰጠን ለይተነዋል? ወይስ በየአመቱ አይ ቲንክ ይሄ ነው መሰለኝ ብለን 3 አመት ከድሚያችን ላይ አይ ይሄ አይደለም ብለን ደሞ ሩብር አርገን ደሞ የሚመጣውን 6 አመት አይ ቲንክ ይሄ ነው መሰለኝ ቦታዬ ደሞ ብለን አይ ይሄም አይደለም ደሞ የሚቀጥለውን 6 አመት እንደ ናቡከደነጾር 77 አመት ከድሚያችን ላይ ላፍ ላፍ እየተደረገ ልንሞት። እግዚአብሔር ያላዘጋጀው ነገር የለም። እኛ ተዘጋጅተናል ወይ ነው? ወጣቶች ቅርታ እንግዲህ ወጣቶች በል ስለሚለይ ነው ዛሬ ምን እንደሆነ አላ ከጊዜያችሁ ላይ ከለመዳችሁት ሩቲን ከሆነው ከጊዜያችሁ ላይ አንድ ሰዓት ጨምሩና ስጡኝ ቢላችሁ ጌታ ለመስጠት ዝግጁ ናችሁ? በእናንተ ማንነት እግዚአብሔር ሊሰራ ያሰበውን ነገር ለማድረግ ሬዲ መሆን ብቻ ነው የሚጠበቀው። ለምን? እሱ ሁሉን አዘጋጅቷል። ክብር ለእግዚአብሔር ይሁን። አዘጋጅቶ ቁጭ አርጎታል። ብቻኛ ተዘጋጅተን እንትኖን መንካት ነው ብቻ እየሄድን። ክብር ለእግዚአብሔር ይሁን። ቦታውን መንካት ሌላው ቀርቶ ስለምንበላው ስለምንጠጣው እንኳን በዚህ ምድር ላይ ከሃያላን ጋር በሚደረግ ሩጫ በዚህ ምድር ላይ ምንበላውን ምንጠጣውን የሚሰጠን የሰማይ አምላክ እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። የቱ ጋር ነው የኔ ቦታ የሚለው ማወቅ ግን የእያንዳንዳችን ድርሻ ነው። በምድር ብዙ ሪሶርስ እግዚአብሔር አስቀምጧል ለሰው ልጆች። ከተቀመጠው ሪሶርስ ውስጥ እኔና ቤተሰቤ በየትኛዋ በኩል አርገን እንድንበላ እንድንጠጣ እግዚአብሔር ይፈልጋል የሚለውን እንኳን ማወቅ የእያንዳንዳችን ድርሻ ነው የሚሆነው። ያልተዘጋጀ ሰው በምን ያስታውቃል በሉኝ? እግዚአብሔርን በመክሰስ ያስታውቃል። ዘጋብኝ ይላችሁ፣ ከለከለኝ ይላችሁ፣ እኔ እኮ እንደዚህ አስብ ነበረ ግን ቤት በኩል ተደርጎ ይላችኋል፣ እንትኑ በዚህ እንደዚህ ብቃ ሰበቡ ብዛቱ በሉ። በዚህ ምሽት እግዚአብሔር እንደዚህ አይነት ድምጽ ነው የሚያሰማን፣ ያላዘጋጀሁት የለም። አንተ ተዘጋጅተሃል ወይ? አንቺ ተዘጋጅተሻል ወይ? እርሶ ተዘጋጅተዋል ወይ? እኛ ተዘጋጅተናል ወይ? አብርሃም እንዳለው ሆነለት። አዘጋጅ ብሎ ጠርቶት አይ ያዘጋጃል። ያዘጋጀውን እጁ ገባለት። አየው፣ በፊት ከሩቅ አየው፣ ሲጠጋ ግን ምትክ ሆነውን ቤዛ ሆነውን በጉን አየው። እና አብርሃም ቤት ሞሪያ ተራራ ላይ የተሰዋው በጸሴቤቅ የተያዘው እንስሳው በጉ ነበረ። ለእኔና ለእናንተ ክብር ለእግዚአብሔር ይሁን። በጎልጎታ በቀራንዮ ላይ የእግዚአብሔር ልጅ የሆነው እግዚአብሔር ለዓለም ሁሉ መድኃኒት እንዲሆን ያዘጋጀው ጌታችን መድኃኒታችን ኢየሱስ ክርስቶስ ተዘጋጅቶልናል። ልጁን የሰጠን ሌላውንማ አይደለም የሚለው ሮሜ ምዕራፍ 8። በቃ ታዲያ እግዚአብሔር ያላዘጋጀው የለም። አሁን የዚህ ምሽት ጸሎታችን እንደዚህ ነው። አይኔን ክፈተው ነው በቃ ጸሎታችን። አይኔን ክፈተው ነው በቃ። አብርሃም መጀመሪያ ባዶ ተራራ እየጠጋ ሲል በጉና እያደለ በቃ አይኔን ክፈተው። ክብር ለእግዚአብሔር ይሁን። ወንጌላዊ ዮሐንስ ራእይ መጽሐፍ ላይ አየሁት እኮ ነው የሚለው፣ በጉን አየሁታል። እንደዚህ ሲተሻሸው አጠገቡ አብሮ ደረቱ ላይ ተጠግቶ ሲጠይቀው ሳያወራው የነበረው ሲከብር ሌላ ነው ለካስ። አየሁታል በፊቱ እንደ ሞተ ሰው ሆኜ ወደኩኛል። አየሁት ያንን በጋ። እግዚአብሔር ያላዘጋጀው ነገር የለም። አይናችንን ከፍቶ ግን ያሳየን ስለ ዘላለም ሕይወት አይናችንን ከፍቶታል። ክብር ለእግዚአብሔር ይሁን። ሌላ ምናቀርበው መስዋዕት የለንም።
የዘላለም ህይወት ዋስትና አግኝተናል። ስለሌላውስ ቢሆን ያላዘጋጀው የለም። ፈተና ቢመጣ መውጫ ቀዳዳውን ማየት ነው ነው የሚለው አይደል? አንደኛ ቆሮንቶስ ምዕራፍ 10 ላይ የማየት ጉዳይ ነው ማለት ነው። በፈተናው ስታልፉ በቃ ምናምን አትበሉ፣ ከምትችሉት በላይ እንድትፈተኑ የማይፈቅድ እግዚአብሔር ይላል። ከዛስ ከፈተናው ጋር መውጫውን የአይን መከፈት ጉዳይ ነው። ግድ የላችሁም በቃ አዘጋጀኝ ጌታ ሆይ፣ በቃ ተጨማሪ አንድ ሰዓት ዲቮሽንን አንድ ሰዓት ጨምር ካልከኝ እንድጨምር እርዳኝ። ክብር ለእግዚአብሔር ይሁን። ቃልህን ለማንበብ ቢሆን፣ ከቅዱሳን ጋር ህብረት ለማድረግ ቢሆን፣ ተሰጥቼ እግዚአብሔር በከፈተልኝ በር ማገልገል ቢሆን፣ የትኛውን የምትፈልገውን መታዘዝ ጨምሬ እንዳደርግ እርዳኝ ነው እንጂ የሚባለው አንተ አላዘጋጀህም አይባልም። እግዚአብሔር በፈጠረው ዓለም ላይ ያላዘጋጀው መድኃኒት የለም፣ ያላዘጋጀው መውጫ ቀዳዳ የለም። እሱ ሁሉን አዘጋጅቷል። እኔ ተዘጋጅቻለሁ ወይ ነው? እንጸልይ።